በዚህ ሰዓት እንደ አይነት የፖለቲካ ውጥረቶች ናቸው ቀድሚያ መስጠት ያለባቸው። የዜጎች ደህንነትና የዜጎች ህይወት ነው ቀድሚያ ሊሰጠው የሚገባው። ለትግራይ ህዝብ ኮሮና ቫይረስና ብልጽግና ፓርቲ ሁለቱም ለትግራይ ህዝብ አጥፊ ናቸው የሚል በሚዲያቸው በሰፊ ሰሩ ነበር። ከገዳይ በሽታ ጋር ሊያወዳደር የሚችል ምን የከፋ ነገር ተፈጥሮ ነው እንደዛ ሊያስብል የቻለው? እኔ ከሌለው አገሪቷ ትፈርሳለች ይላል። ከዚህ በለጠ ትምክት የለም። ስለዚህ አሁን በቀጣይ ወደ ምርጫ ለገቡ ነው። ምርጫ የማይደረግ ከሆነ ትግራይ ሀገር ትሆናለች ይላል። ሊመረጥ እንደማይችል ካወቀ እንዴት ግን ወደ ምርጫ ንግባ ይላል? አሁን በዚህ ጭንቅ ነው መግባት የሚችለው። መደረግ አለበት ብለው ግን ቢገፉበት የእናንተ አቋም ምንድን ነው የሚሆነው? ትወዳደራላችሁ ወይስ ምንድን ነው የምታደርጉት? ሌሎች ፓርቲዎች ልንወዳደር አንችልም። ስለዚህ ብቻውን ነው የሚወዳደር ማለት ነው? ስለዚህ ብቻውን ይሮጣል፣ ብቻውን ደግሞ አንደኛ ይወጣል። ማን ነው ያንን ምርጫ የሚያስፈጽመው? የምርጫ ማስፈጸሚያ በጀቱንስ የሚመድበው ማን ነው? ትግራይ የትግራይ ህዝብ መሆኗን ረስቶ የግላቸውን ቁስ እቃ አድርጎ ነው የሚቆጥሯት። ስለዚህ በእነሱ አይምሮ ትግራይ ገንጥሏታል። እንዲህ አይነት የበጀት እጥረቶች ያጋጠሙበት ምክንያት ከሌላው ጊዜ የተለየ ምን የተፈጠረ ነገር ስላለ ነው? ለምሳሌ ከፍተኛ የሆነ ወታደር እያሰለጠኑ እነሱ። ምን አይነት ወታደር ግን? እንዲህ አይነት ነገሮች ለማን ይጠቅማሉ? አሁን የተከረረ ጽንፍ የያዘ የፖለቲካ እንቅስቃሴ ውስጥ ከመግባት ቺን ሀገር እኛን የፈጠርናት እናንተም እኛን የፈጠርናችሁ እንድትናገሩ እንድትማሩ ያደረግን ሲሉ ሲዘምሩ እንዳልነበረ በይፋ ኢትዮጵያውነት ያቸው ክደዋል። ከምርጫ በላይ ሰው ይቀድማል፣ የሰው ህይወት ይቀድማል። 27 ዓመት ኢትዮጵያን ሲያስተዳድር መገንጠል የሚል በህገ መንግስት አስቀምጧል። ግን የትግራይ ህዝብ ይገነጠላል ብሎ ሲናገር ሰምተን አናውቅ። ዛሬ እነሱን ስላልተመቻቸው የትግራይ ህዝብ መገንጠል መቻል አለበት? ትክክለኛ ከሆነ 83 ልክ ደርግ እንደጣሉ ያኔ መገንጠል መውጅ ነበረባቸው። ተመራርጠን ነገ በህይወት ማንኖር ከሆነ ምንድን ነው የሚጠቅመን? መንግስትም ቲፒኤልኤፍ በህዝቡ ላይ ዝም ቁማር ሲጫወት ዝም ብሎ ማየት መቻል የለበትም። ይህ ህዝብ የኢትዮጵያ ህዝብ ነው። የኢትዮጵያ ደግሞ ባለውለታም ህዝብ ነው፣ ዋጋም የከፈለ ህዝብ ነው።